አሻም አሻም እንዴት ናችሁ? አቤክስ ነኝ። እንደተለመደው ደግሞ በሌላ ቪዲዮ ከች ብዬላችኋለሁ። ዛሬ ደግሞ በሌላ መዝሙር ሪያክት ልናደርግ ብቅ ብለናል። ያው እንግዲህ ከዚህ በፊት የለቀኳቸውን ቪዲዮዎች እንደወደዳችኋቸው ተስፋ አደርጋለሁ። ላይክ ማድረግ ሰብስክራይብ ማድረግ እንዳትረሱ። ዛሬ ደግሞ ከኤባ ዳንኤል ጋር አምንሃለሁ የሚለውን ትንሽ ቆየት ብሏል ከወጣ። ሁላችሁም እንደሰማችሁት እርግጠኛ ነኝ፣ ግን ከውስጥ የወደድኳቸው ከቪዲዮ ውስጥ አንዳንድ ከመዝሙር የወደድኳቸው መልእክቶቻቸውን ሪያክት እያደረግንባቸው እንቆያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ የሚል ግብዣዬ ነው። ወደ ቪዲዮ እንድስቲ ወደ ቪዲዮ እጅግ በጣም የሚመቸኝን ኤዲት አሳለፍኩት እና አንዴ መልሼ ላሳያችሁ። ቆይ እቺን ኤዲት በጣም ያው እቺ ጽፈቷን ወደዚህ የምታመጣው ኤዲት ገና ከመጀመሪያው ነው የኤዲተሩ ያስደመመኝና አባቴ ድሮን አጠቃቀም ምናምን ያስጠላችኋል። በቃ በጣም ጥግ ድረስ ነው። በጣም ነው የወደድኩት ይሄን ፓርት በተለይ እንደዚህ ድሮኑ ከባሱ ጀርባ ምናምን የገባበት ስታፍ በጣም ተመችቶኛል። ሁለት ሶስት ጊዜ ደጋግሞታል መሰለኝና በቃ በጣም የሚያምር አይነት ነገር ነው። ተመችቶኛል ቪዲዮ አቀራረጹ ምናምን። ኦኬ ስፒከር ደስ ይላል። በጣም በጣም ነው የተመቸኝ። እቺ የድራማቲክ አገባባቸው በጣም ያምራል። በቃ ቀለል አድርጎ ኤርፎኑ ልስማ ምናምን ብሎ ነገር ከዛ ለሁሉም በስፒከር ከፍቶ ምናምን ነገር ማለት ነው። እና ከመሬት ተነስቶ አይደለም ይሁን ባስ ውስጥ ሲዘምር ምናምን የሚታየው በቃ ዳይሬክት ያደረገው ሰው በቃ ነገሮቹን በጣም አገናኝቷቸዋል። በጣም ደስ የሚል ነገር ነው ማለት ባስ አጠቃቀም መጠቀማቸው ግድ እስከሆነ ድረስ ድራማ አገባቡ ደግሞ የሆነ አብረውም ስላልሆኑ ልጁ ብቻውን ስለገባ ሌሎቹን የሚቀላቅልበትን መንገድ ያመቻቹበት መንገድ በጣም ደስ ይላል። በቃ በጣም በስሱ ያምራል። እቺ ድሮን እቺን ነው የምላችሁ። ድሮን ማለት በጣም ነው የሚያምረው። አብርሃም የተስፋ ወይን ቃላም ነው በእምነት ወጣ እርግጠኛ ሆኖ በድጋሚ ላቆምባቸው። አሁን በጣም የተመቸኝ አንደኛ የአሁን የምትገባበት ቦታ የአብርሃም ምናምን የሚልበት ቦታ ሙዚቃው ዋጥ ነገር ብሎ ነገር ነው እና ምንም የሚንጫጫ ሙዚቃ የለው ይሄ ነው ያ ነው የምንለው ነገር የለም። ግን መጨረሻ ልቻ ቋ የምትል ነገር ድምፅ ይገባል። ከዛ ባለፈ ደግሞ ቪዲዮ ላይ እዚህ ጋር እጅግ በጣም የተመቸኝ ነገር ቢኖር የመንገዱ መስቀለኛ መንገዱ ላይ የሆነ በቃ ማንም ሰው አብዛኛው ኮተት አታገኙም እና ታዩት አላችሁ በነፃነት የሚሰራበት ነገር አለና ተመችቶኛል። ቦታ አመራረጣቸውም ጭምር ግናት በክርስቶስ ታምኖ መገፋት ብድራቱን ሙሴ ትኩር ብሎ አይቶ ኖረ ለሕይወት የሚያልፈው ወተቱ ይህን ጌታ አመንኩት ታምኖልኝ ነው ያየሁት ነፃነቱን በቃ መላችሁ እዚህ ጋር ነውና አባቶች የእምነት ስንቅ ሰንቀው ከድካም በረቱ የያዙ ተናውቀው በጣም አንደኛ። ቪዲዮ ላይ ደግሞ ያልነገርኳችሁ ነገር ይሄ እሱ የተደገፈበት እንትንና እዛ ጋ የቆመችው ላዳ የሆነ ከለሩን አውቆ እንደዚህ ያደረጉት ነገር ነው የሚመስለው። እና በእርግጥ ያዛኛውም የላዳ ከለር አይነት ነገር አይደለም። የላዳ ሰማያዊ ድምቅ ያለ ነው። ግን ከዚህ ጋር የሆነ እንትን ለማድረግ ኤዲተሩ የሰራው ነገር ይመስለኛል። የሆነ የሚያልፍ ላዳ አይቻለሁ መሰለኝ ሲያልፍ ይህን ከለር ይዞ የሚያልፍ ማለት ነው። እና ኤዲተሩ እጅግ በጣም የሰራበት ይመስለኛል። በጣም ተመችቶኛል። በቃ የሆነ የተረባበሸ አይነት የተበጠበጠ ከለርም እንዳይኖር
ማች አድርጉ እሱ ከተደገፈበት ጋር ለአድዋንም አመሳስሏት ምናምን የሰራት ይመስለኛል። አቋቋሙት ነገር ነው እንደው ሁላም ይመስለዋል ለአድዋን ማለት ነው። ታመናቸው ከእሳት አድኖ ምስክሮች ሆኖ ድል አስተላለፉ በእምነታቸው ዓለምን አሸነፉ። ዋው እቺ ቀረጻ በጣም ታምራለች። በጣም ኦኬ ኢዛማኔ ሁሉናፍቶሌ ወግናማኔ እጅ ኦሮምኛ እጅግ በጣም የምታምር ነገር ናት። እና ማለት መቀላቀሉ በጣም አላረዘመውም። የሆነ ኦሮምኛም ነው እንትን አንልም፣ ግን ትንሽዬ ቦታ ላይ ነው ያስገባት። በጣም ደስ የምትል አይነት አገባብ ናት። እና ዋቅናማኔ ጎፍታማኔ ኢሰመኔ ሁንዱ ናፍቶል የሚል አይነት ነገር ኦሮምኛ ነው። በቃ እግዚአብሔር ናምኜ ሁሉ ነገር ሞላልኝ፣ ሁሉ ነገር ተስተካከለልኝ የሚል ነገር መልእክት አለው። እና ተመችቶኛል። በቃ መልእክቱም አንደኛ ነው። ያስገባትን ቦታ ደግሞ አላረዘመውም፣ በቃ እንትን አላለውም። በጣም ደስ የምትል አይነት ቅንጭብ ያለች ነገር ናት። እና በቃ እንደ ቅመም ነገር ነው ጣል ያረገባት። በቃ በጣም ነው የተመቸኝ። እኔ አንደኛ የሆነ አገባብ ነው ማለት ነው። እና እስቲ እንስማው። ኦሮምኛዋ ጀርባ ላይ ማለት ነው አንዴ የሚያስገባት ቮካል አለች። ልክ እነሱ ህብረቱ በአማርኛ ሲቀበሉት እሱ ከስር የሚላት ቮካል አለች እና የሆነች ቶለ ቶለ እያለ የሚደጋግማት። እስቲ እንስማ። በጣም ታምራለች። ስማት ዚጋ በጣም ነው የሚያምረው። በጣም የሚያምር አይነት ነገር ነው። ዋው እኔ በጣም ነው የተመቸኝ። በጣም ማለት ነው አንደኛ አብዛኞቻችሁ እንደሰማችሁት አልጠራጠርም፣ ግን የሆነ በቃ የሚስብ ነገር አለው። ቅንጭብጭብ ያለች መዝሙር ናት። በቃ አልተንዛዛም እንደዚህ እንትኑ ምናምን ነገር፣ ግን ደቂቃውም አልበዛም። 5 ደቂቃ መሰለኝ፣ 5 ደቂቃ ከ15 ሰከንድ ነው። ግን ዮና በቃ አለ አይደለ የምትስብ የሆነች ትንሽዬ። ኤዲተሩ እንዳልኳችሁ በጣም ሰርቶበታል። ገና መጀመሪያ ከመጀመሩ ነው እኔ ያየሁትና ኤዲተሩ እንደሰራበት ቢያንስ ነገሮችን እንትን አላለም፣ አልተንዛዛም። ነገሮች ምናምን ነገር የሆነ በጣም ብዙ የሚረብሽ አይነት ነገር ወከባ አልተፈጠረም። የሆነ በቃ ነገሮችን አያይዞ ነው የሰራው ምናምን እና ዳይሬክት የተደረገበት መንገድም በጣም ወድጄዋለሁ። በቃ ባሱ ውስጥ ተገናኙ፣ መጨረሻ ላይ ነው ቸርች ነገር ውስጥ አብረው የቆዩት ምናምን። እሱንም ነገር በጣም ነው የወደድኩት። አላሿችሁም ሌላው ቢሆን ቸርች ውስጥም እየተቀረጸ ባሱ ውስጥ ይመለሳል ምናምን የሆነ ወከባ ወደዚህ ወደዛ ወደዚህ ይሆን ነበረ ነገሩ። ግን ይሄኛው በቃ በሂደት ነው በስቴፕ በመጀመሪያ ባስገባ፣ ከዛ ተቀላቀላቸው፣ ከዛ መዘመር ተጀመረ፣ ከዛ ብቻውን መንገድ ላይ ቆየና ልክ እሱ ወርዶ ከባሱ ወደ ቸርቹ የሚያስወጣው መንገድ ላይ ወጣ ምናምን ነገር፣ ከዛ ቸርች ውስጥ አብረው ደግሞ መዘመር ተጀመረ ማለት ነውና ምንም አይነት የሆነ የተንዛዛ መልእክት የለውም። በቃ አንድ ላይ እንደሆኑ ነው ከዛ በኋላ የሚያሳየው። በጣም ደስ ይላል። ብቻ ነው ወድጄዋለሁ። አንደኛ የሆነ መዝሙር ነው። አብዛኞቻችሁ እንደወደዳችሁት አልጠራጠርም። በጣም ብዙ ሪያክት ሲደረግበት ነበር ቲክቶክም ላይ እና በጣም አንደኛ የሆነ መዝሙር ነው። እኔ ስለተመቸኝ ነው አሁን ሪያክት ላይ አድርግበት የፈለግኩትና
ሁላችሁም እንደወደዳችሁት አልጠራጠርም። በሌላ ቪዲዮ ደግሞ ሌላ ጊዜ ብቅ እንላለን በቀጣይ። እስከዛው ድረስ ግን ቸር ቆዩልኝ ይያልኩኝ። ሰብስክራይብ ማድረግ እንዳትረሱ። ኮሜንት ላይ ሐሳብ አስተያየቶቻችሁን ጻፉልኝ። ቪዲዮ ከተመቻችሁ ደግሞ ላይክ አድርጉት። ለሌሎች ለጓደኞቻችሁም ሼር አድርጉላቸው። ወዳችኋለሁ።